አስተዳዳሪ አቶ አባይና በራ በማድማ ጋራት መርሃ ግብሩ ላይ ተገኝተው እንዳሉት አነስተኛ ገቢ ያላቸውን የህብረተሰብ ክፍሎችን ኑሮ ለማሻሻል ታቅዶ እየተሰራ እንደሚገኝ ተናግረዋል። በዓሉ ምክንያት በማድረግ ነው የ 51 የሚያክሉ አቅመ ደካማዎች ሁለት በሬ ነው ያረነው። ለነሱ በቅርጫ መልክ ነው ያከፋፈልነው። ከዛ ውጪ ከ350 ያላነሱ አካላትን ደግሞ የምሳ ፕሮግራም ነው ያዘጋጀነውና ከነሱ ጋር እኛ ማብረን ለመቋደስ ነው እዚህ የመጣ ነው። በቀጣይም በቋሚነት የተቸገሩ አካላትን ለማቋቋም በቅንጅት መስራት እንደሚያስፈልግ አስተዳዳሪው አሳስበው በ2 ሚሊዮን ብር ወጪ የአምስት አረጋውያንን ቤት ለመገንባት እየተሰራ መሆኑንም አክለዋል። እንዴት ነው ራሳቸውን እንዲችሉ ማድረግ የምንችለው የሚለው ላይ ልዩ እቅድ አቅደን የምንሰራ ነው መሆነው። የሰው እጅ ከመጠበቅ ይልቅ ያ ሁሌ ባላቸው በትንሹም ተንቀሳቅሰው ለውጥ ማምጣት እንዲችሉ ማገዝ፣ ማደራጀት፣ የስራ እድል መፍጠር እንዲሁም ደግሞ የመጠለያ ቤት ችግር ያለባቸውን ለይቶ መጠለያ ቤት ሰርቶ መስጠት የመሳሰሉትን ማድረግ ይጠበቅብናል። በዚህ አመት ወደ 5 የሚሆኑ አቅመ ደካማዎችን ቤት ነው ለመስራት ያቀድነው። የጋሞ ዞን ሰራተኛና ማህበራዊ ጉዳይ ኃላፊ አቶ ታከለ ሀሚሶ ከአርባ ምንጭ ከተማ ማህበረሰብ በጎ ፈቃደኞች በተሰበሰበ 340 ሺህ ብር አነስተኛ ገቢ ላላቸው 451 ሰዎች ድጋፍ መደረጉን ጠቁመዋል። በዚህ ከተማ ውስጥ አረጋውያኑ፣ አካል ጉዳተኛ የሆኑ፣ ጎዳና ውስጥ ተዳዳሪ የሆኑ፣ ቤት የሌላቸው በከተማ ውስጥ በጣም በተለያዩ መንገድ ተገላጭ ንብረት ክፍልን ደግሞ እንደዚሁም ደግሞ ካጠቃላይ ካሉበት በመኪና ሰብስበን አምጥተን 400ና ከዛ በላይ የሆኑ ሰዎችን እዚሁ ድንኳን አዘጋጅተን በድንኳን ውስጥ ማዕድ ምገባ ፕሮግራም ነው የምናካሄደው። ይህን ስናደርግ 1.5 ሳንቲም ገንዘብ ከመንግስት ካዝና አላወጣንም። ህብረተሰብን በማስተባበር ነው በዚህ ገንዘብ አግኝተን ይህንን ፕሮግራም ያዘጋጀ ነው። ስለዚህ ለዚህ ፕሮግራም አስተዋጽኦ ያደረጉት በተለይ ህብረት ስራ ጋሞ ዞን ህብረት ስራ ልማት ጽህፈት ቤት ከፍተኛ አስተዋጽኦ አድርጎልናል። ከ6 ዩኒየኖች ገንዘብን በመሰብሰብ ግብአትን በመስጠት ከፍትን በበሬን በገዝቶ በመስጠት ከፍተኛ ዋጋ ከፍለውልናል ለኛ። ከዛ ውጭ ደግሞ ባለሀብቶች በኢንቨስትመንት በኩል እንደዚሁም ደግሞ ገንዘብ 141 ሺህ ብር ገንዘብ አዋጥተው 2 በሬ ገዝቶ ሰጥተውልናል። ህብረት ስራው ደግሞ 1.5 ኩንታል ጤፍ፣ 20 ሊትር ዘይት እንደዚሁም ደግሞ በ75 ሺህ ብር በሬ ገዝቶ ሰጥተውልናል። እንደዚሁ ደግሞ ሌሎች ገንዘብ ቁጠባ ዩኒኖች ደግሞ 10,000 15,000 ገንዘብ ድጋፍ ያደረጉ አሉ። ስለዚህ አጠቃላይ ይሄንን ዞናዊ ይሄን መርሃ ግብር ስናዘጋጅ ያደረጉልን ለኛ ድጋፍ ያደረጉልን ገንዘብ ያደረጉልን ሰዎች በጣም እጅግ አድርገን በራሰና በሳተኛ ማብራ ጉዳይ መመራ ስም ላመሰግን ወዳለሁ። አክለውም ለ400 አረጋውያንና ጎዳና ተዳዳሪዎች የማድ ማጋራት መርሃ ግብር መካሄዱን ጠቁመው ህብረተሰቡ የተቸገሩትን በመርዳትና ያጡትን በመደገፍ በዓሉን እንዲያከብር ጥሪ አስተላልፈዋል። በጣም ዛሬ እጅግ ደስ የሚል ነው። መንግስታችን ሰው ተኮር ከመሆኑ ጋር ተያይዞ ሰው መሆኑ ለሰው በቂ ነው በሚል መረዳዳት ባህላችን አብሮ በጋራ መቋደሳችን አብሮ በጋራ መብላታችን ያለን እኛ ትንሽም ቢሆን ጎረቤቶቻችን ጋር እንበላለን፣ ግን መብላት የማይችሉ ስጋ ማግኘት የማይችሉ ሰዎች እንደዚሁ ይህንን ደግሞ በዞን ደረጃ ዘንድሮ ስናካሂድ ከዚህ በየአመቱ ወረዳ ከተሞች ላይ በከተማ አስተዳደር ከተሞች ላይ ይህን ተሞክሮ ወስዶ በየአመቱ እንደዚሁ በየሰፈራቸው በየመንደራቸው በየክፍለ ከተማቸው ያለውን ሰዎችን እንደዚሁ ይህን ተሞክሮ በመውሰድ ማዕድ በማጋራት በመስጠት በማብላት ጭምር ከዚህ በኋላ በሚከበሩ አመት በዓላት እንዲያካሂዱ እንዲያደርጉ እንዲያዘጋጁ በዛ አጋጣሚ ጥሪ እናቀርባለን። ድጋፍ የተደረገላቸው አካላትም በተደረገላቸው ድጋፍ መደሰታቸውን ተናግረዋል።